سلام سلام كبرات حوات تمل على ما تركبو ناي شانلي تختتلتي زخونكم محزوت يا عرغتي بيت السب كلكم سلام كتكونوا لي وعالتم لو تسفايو دا تمنخو لو معلت خاب حدش فيديو ما تيكم علخو لو معلتي انا دالو زيقني اساع نعدنا خوهم كلو اساع تبقيو كم تفلتوو عسى بزوح فيتامينات زحزيو كاب آتوم كأني فيتامين دي فيتامين بي 12 أوميغا 3 إنزي باهم تحستو ألوو كم أون ناي تذكرو خلتنا زينا قاقحيو الناس لزي نما قبو يبلكم حواتي حافير كونو تنحو كميجي نحام ساحة مساي تقطاتلو انت دعفتي خمو ات فيديو ات السرارحة لايك يترسعو رئيتوتاتكم انكتوني بتحت النحتكم كوم اوين مبيت السبي زيكونكم سبسكرايب بمقبار نابيت السبي نتيك تحوسو دستنياي مالتي وحقوستي باركاس حابيرنا نصنح كم أوين كل جزي أقولن يكونكم التتابعوني إحوات أحد أزي أزي زمسكنكم متابعكم كموترو أي فليني تودا جو شيء قناهلي تكتات هايتشينا شو قدرني شيء بيتسب ولا شو مندي تنا شو لين سلامة شو بزاع بيجلا شو بيت ساريدمو هدا شو راهيل أسمرينا بيلا فاتيس فيديو متأجلا شو عليه እንዴት ተወዱት በእውነት ተስፋ አደርጋለሁ ያው ዛሬ እናዘጋጀው የአሳ ቀይ ወጥ ነው ስለዚህ ከወደዳችሁት እንደተለመደው ላይክ ሼር አድርጋችሁ ወደ ቤተሰብ ወደ ጓደኞች እንድታስተላልፉት እና እንደዛ እንዲሁም ሰብስክራይብ ያላደረጋችሁ ቤተሰብ እንድትሆኑ እየጋበዝኳችሁ ነው ለምታበረታቱ ይደሞ በጣም አርቄ ነው ማመሰግነው እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ አብራችሁን ቆዩ شكرتنا ولينا ودينا لنا قمري لنا لو هجي بربرخنا اتوينا ودي تملكاتو تشي شنكرتاتشن بدن بارغوتون قلالتوال اهم بربرياتشن جمرا دمو انا قلالو لن كذا بوهلا تماتيم ان جمرا لن انيا بيرترا ويدمو اللمد تماتيم بتقام نمو دو እንደውም ልዩ ስም ነው ያለን ማለት ነው ኮሚደሬ ከጣሊያን የተወረሰ ቢሆንም እኛ ግን ጽፍሒ አቡን ይባላል ጽፍሒ አቡን ብለው ይጥራል ማለት ነው በባህላዊ አጠራር በእኛው ትግርኛ በራሳችን ቋንቋ ማለት ነው ኩራት ህዋቴ ኮሚደሬና አቲና በርበሬ ነን ወሉለና ማለት ነው ጽፍሒ አቡን አቲና ያለና ጽፍሒ አቡን ዘይት ፈልጦ ኮሚደሬ ትግርኛ አንድ ትግርኛ ጸብሐ አቡን ይባላል
ኮሚደረ ንምባል ዝኣክልዩ ኮሚደረ ያው ከምቲ ትፈልጥዎ ካብ ጣልያን ዝተረፈ ቋንቋና እንድዩ ፀብሒ ኣብውን ይበሃል። ባርከስ ቅመማይ ሕጂ ክእትወ ተቐምቆ ቅመም ፀሊም በርበረ ቅመም ኣልጫ ጅንጅብል ንቁፅ ጥሑን ማለት እዩ ከምኡውን ኮረሪማ ተጠቒመ ኣለኹ ማለት እዩ ንእሽተ ክቆልዋይ ኩሉ ናቱ ጥቕሚ ኣለዎ ነቲ ፀብሒ እውን የመቀሪቡ በቲ እውን ሓደሓደ ናይ ጥዕናታት ጠቃሚ ነገራት እዩ ማለት እዩ ከም በዓል በርበረ ፀሊም ይኹን ዋላ ከመን ቅመም ኣልጫ። ውድ ተመልካቾቼ በርበሬ በደንብ የተቃመመ ቢሆንም ያስገባሁት አሁን እርድ፣ ቁንዶ በርበሬ፣ ኮረሪማ እና ዝንጅብል የተፈጨን ያስገባሁት። አሁን ደግሞ ነጭ ሽንኩርትንና ሎሚውን ፈጭቼ ያስገብቸዋለሁ ማለት ነው። ኩራት ሕዋቴ ከምዝትሪኦ ዘለኸን ሕጂ ከኣኒ እትለምንን እተን ፃዕዳ ሽጉርቲ ጢሒነ የእትየና ኣለኹ ማለት እዩ። ፀብሕና እንዳቆለና ከምዚ ገባሮ ፅሕና ኣለና ናብ ምቕራብና ኢና ማለት እዩ። ዓሰና ክነእትዎ ኢና። ቅድሚኡ ግን ጨው ክንውስኸሉ ኢና። ጨው ብመጠኑ ክንጥቀም ኣለና። ቁርተይ ዓሳ ጨው ክፀወር ኣይክእልን እዩ። ያው ንርእሱ ናብ ጨው ቀረባ ስለ ዝኾነ ማለት እዩ ክንጥንቀቕ ኣለና። ወዲ ተመልካቾች ጨው ስናስገባ ዓሳ ወጥ በምንሰራበት ጊዜ ትንሽ የአሳ የጨው ባህሪ ስላለው ትንሽ እንዳይበዛብን መጠንቀቅ አለብን። ኣብዚ ከኣኒ ፃዕዳ ሽጉርትን ፐርሲሜሎን ኣለኒ ቀድምታ ፃዕዳ ሽጉርቲ ክእትዋየ ማለት እዩ። ውድ ተመልካቾች እዚጋ ደግሞ ነጭ ሽንኩርት እንደገና ኣለይ ማለት ነው። የተፈጨ ነጭ ሽንኩርት ጨምር ያለው ከዛ የድንብላል ቅጣልም ኣለኝ በመጨረሻ ላይ ያስገባዋለው ማለት ነው ሲወርድ አካባቢ ለምን ወጤ እንዳጠቁርብኝ ያልፈጨሁትም ማለት ነው። ኩራት ሕዋቴ እቲ ፐርሲሜሎን ዘይጣሓንኮ ንፀብሒ ከየፀልመለይ ቁሩተይ ለየ ኣብ ከለኹ ቀድጊጤዮ ኣብቲ ምሁራድ ክገብረሉ ማለት እዩ። ቁሩተይ ማይ ክስልሶ ማይ ክንጥቀም ከለና ውዒ ማይ ክኸውን ከሎ ብዝያዳ ዝፀበቐ ንፀብሒ ክንሰርሕ ከለና በዚ ኣጋጣሚ። ወዲ ተመልካቾች ወጥ ስናቁላላ ወይ ደግሞ ወጥ ስንሰራ ትኩስ ውሃ ቢኖረን ከጎን ጥሩ ነው ይመረጣል ማለት ነው። ንምንታይ ቁርብተይ ማይ ገይረ ነቲ ዓሳ መብሰሊ እውን ይኮኖ መሊሱ ከዓኒ ቁርብተይ ፍኩስ ይብል እቲ ፀብሒ ነቲ መብሰሊ እውን ማይ ከድልየና እዩ። ቁርብተይ ንቁፅ ብንቁፅ ከይከውን ከም ጥብሲ ከይከውን ምእንታ ማለት እዩ። ውድ ተመልካቾች ውሃውን ያደረግኩት ምክንያት ትንሽ ለቀቅ እንዲል ወጣችን ማለት ላላ እንዲልልን ከዛም በላይ ደግሞ ስጋ የአሳ ስጋውን እንዲያበስልልን ትንሽ ውሃ ያስፈልገዋል እንደ ደረቅ ጥብስ እንዳይሆንብን ማለት ነው። እንግዲህ አሁን በመጨረሻ አካባቢ አሳይን እያስገባሁት ነው። ክቡራት ሕዋቴ ከምዝትሪኦ ዘለኹም አሳይ ኣብ ምእታው ቁሩብ ድሕሪ ሓዊ ምስ ወቕዖ ክነውርዶ ኢና ማለት እዩ። ውድ ተመልካቾቼ ከጥቂት ጊዜ እሳት ከመታው በኋላ ብዙ መብሰል ኣይጠበቅበትም። አሳያው ተፈጥሮ
ለስላሳና በጥሬው የሚበላ የሚችል ነው። ስለዚህ ብዙ ሰዓት ብዙ አላስመታውም። እንደ ስጋ አይደለም ያው ላላርግ ያብስዬ እጨርሳለሁ ማለት ነው። አንዚ ተጠቅምኩ አሳ ሳልሞኒው ዝደለኽኖ ዓሳ ክጥቀመ ትኽእለ እኽን ብዙሕ ዓይነት ዓሳ ኣሎ ናይ ስግኒ ዝጠቕመና ማለት እዩ ክኸውን ዝኽእል። ውዶቼ እኔ ተጠቀምኩበት ዓሳ ሰለሞን የሚባለው ነው እና ብዙ ለወጥ የሚሆን የዓሳ ዓይነቶች አሉ። የራሳችን ምርጫ ነው እንግዲህ ማለት ነው። ከነኽሶ ከለና ሽሩሽሩ ወይ ከዓ ግዕት ግዕት ዘይኮነ ብመላ ክነኽሶ ክንክእል ኣለና ማለት እዩ። ካብ ዘሎ ቦታ ቁር ምንቅስቃስ ሕጂ ኸዓኒ መጨረሻ ማለት እዩ ፐርሲሜሎይ እገብረለኹ። ውድ ተመልካቾች ኣሁን በመጨረሻ ላይ ወደ መውረጃው ነው። የድንብላል ቅጠሉን እየጨመርኩት ነው ወይ ደግሞ ፐርስሊ ወጣችንን ስናማስል በቀስታ ማማሰል አለብን። ለምን እንደ ገንፎ እንዳይገነፋብን ማለት ነው። መጠንቀቅ አለብን መልኩ እንዲያምርልን ስትበላውም ደስ ብሎን እንድንመገበው ማለት ነው። ምግብ ሆዳችን አይደለም የሚያጠግበው፣ አይናችን በበለጠ በጣም ከሆዳችን በላይ መጥገብ ይፈልጋል ማለት ነው። ክቡራት ኣሕዋተይ እምበኣር ፀብሕና ኣብ ምውዳእና ኢና ከምዚ ዝመሰለ ፀብሒ ሰሪሕና ኣለና። ዓይንና ርእዩ ክፀግብ ኣለዎ። መጀመርያ ንምገቦ ነገር ደስ ኢልና ክንበልዖን ባህልና ክንምገቦን ክንክእል ኣለና ኢለ ዝሓስብ ኣነ ማለት እዩ። ብእንጀራ ጥራሕ ዘይኮና ንፀግብ ዓይንና ውን ክፀግብ ኣለዎ ማለት እዩ። ፈቲኽንኦ ክትኮና ተስፋ ይገብር። ተዳ ፈቲኽንኦ ከምቲ ልሙድ ዘድሊ ነገራት ከም በዓል ላይክ ሸር ብምግባር ሳብስክራይብ ዘይገበርኩም ሳብስክራይብ ብምግባር ተሓባበሩ ቤተሰብ ይኩኑ። ከምኡውን ተተባብዕኒ የሕዋት ቅዱሳት ዕርክቲ መሓዙት ቤተሰብ ብጣዕሚ ኣዝየ ዘመስግነኩም ንኣኒየለይ። ውድ ተመልካቾች እንግዲህ ወዳችሁት እንደምትሆኑ ባለሙሉ ተስፋ ነኝ። ከወደዳችሁት ላይክ ሸር በማድረግ ተባብራችሁን አትርሱ። ደህና ቆዩልኝ እያላችሁበት ሁላችሁም በጣም ማክብራችሁ ወዳችሁ እግዚአብሔር ያክብርልኝ። ባይ ባይ ባይ። ብሩኸት ኣሕዋተይ ብሩኽ መዓልቲ ባይ።